ሐምሌ 1 2014 ዓመተ ምህረት የ14ኛ ዙር የ28ኛ እና የ3ኛ ዙር 40/60 የጣውጣጥ መርሃ ግብር ተካሂዶ በወቅቱ ባጋጠሙ ችግሮች ምክንያት እንዲሰረዝ መደረጉ ይታወሳል። በተቀመጠው አቅጣጫ መሰረትም ባጭር ጊዜ ውስጥ ስህተቶችን በማረም ክፍተቶችን ሙሉ በሙሉ በመድፈን በቅርቡ እጣው እንዳዲስ እንዲወጣ ተደርጎ ቆጣቢዎችን የቤት ባለቤት ማድረግ ተችሏል። እጣው እንዲሰረዝ የተደረገበት ውሳኔ በጊዜው ለዓመታት በጉጉት ሲጠባበቁ ለነበሩ የመዲናዋ ህብረተሰብ ከባድ ቢሆንም ውጤቱ ግን ፍትሃዊነትን ያረጋገጠ እንደሆነ ነው እጣ ይወጣላቸው ሰዎች የገለጹት። አኩርፌ ነበር ግን አሁን ፍትሃዊ መሆኑን አረጋግጫለሁ። በጣም ብዙ ጊዜ ቆጥቤያለሁ። በትግስት እየጠበቅኩ ነበረ። ባለፈው ወጥቶልኝ ነበረ። አሁን ድጋሚ በሚወጣው ወጥቶልኛል እና በጣም ደስተኛ ነኝ። ቤቱ አይቼዋለሁ፣ ደረሰ ነው። እንግዲህ ገና ፊኒሺንግ ምናምን ብዙ ይቀረዋል። ገና አንዳንድ ነገሮች የሚስተካከሉ ነገሮች አሉ እንጂ ጥሩ ነው። በጣም ብዙ ቆጥበናል። በቃ መንግስትንም እስከ መጠራጠር ድረስ እንዴ በስም ሆነ እንዴ ትክክለኛ መንግስትን የመጣው መታገስ ጥሩ ነው። በባለፈው ወጥቶ ለኝ አንተን ብዬ ቁር ብሎ ነበር። አሁን ግን የበለጠ ደግሞ እዛው እንትን ሲለኝ ደግሞ በጣም ደስ አለኝ። በዛ ላይም ሆኖ ደግሞ ታች መድረሱ ደግሞ ደስ ይለኛል። ታች ላይ ነው የደረሰኝ። በአጭር ጊዜ ውስጥ እንዲህ ያለውን ውጤታማ እጣ የማውጣት ስርዓት ማሳካት የተቻለው ካለፈው ስህተት ምን ትምህርት ተወስዶና በምን አግባብ ተሰርቶ ነው? ጣቢያችን ለአዲስ አበባ ቤቶች ልማትና አስተዳደር ቢሮ ያቀረበው ጥያቄ ነው። በዋናነት የተነሳው የአመራሩ ቁርጠኝነት ነው። በዋናነት ያው የሊደርሺፑ ኮሚትመንት አለ። አንደኛ በጣም የሆነ ነገር ሰርተን ፌል አድርገናል። ስለዚህ ከላይ ጀምሮ ወርድ ከንቲባ ጀምሮ የመሰረዝ ጉዳይ ሲወሰን ቀጣይ ምን ይሰራል የሚለው እዛው መድረክ ላይ ተወያይተናል። ቀጣይ በምን አቅጣጫ ነው የሚኬደው የሚለው ሲሰረዝም ምንድን ነው የሚደረገው የሚለውን ጨምር ኦፕሽኖች ቀርቦ ተወያይተን የወጣ ነው ያኔ የመሰረዙ ሁኔታ ሲወሰን። የቤት እጣ ማውጫ ሲስተሙን በአዲስ መልክ ካለማው ከኢንፎርሜሽን መረብ ደህንነት አስተዳደር አንስቶ የተለያዩ ተቋማት በቅንጅት በዲሲፕሊንና በከፍተኛ የሀገር ኃላፊነት መስዋዕትነት ከፍለው መስራታቸውም ሌላው የተነሳው ምክንያት ነው። ኢንሳ፣ ከተማ ልማት፣ አርቲፊሻል ኢንቴሊጀንስ፣ አስቱ፣ የሲኤስኤ እነዚህ ተቋማት ሙሉ ሚናቸው ተለየ። በፎርማል የተጠየቁት ማለት ነው ይህን ደግፉን የሚለው ጭምር ማለት ነው። ስለዚህ እነሱ በጣም ኮሚትመንት ወስደውበት አመራሮቹ ጭምር በየጊዜው ኢንጌጅ እያደረጉ ባለሙያዎቹ ደግሞ እምነት ለመናገር በጣም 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 ፕሮፌሽናል ኤቲክስ በተከተለ በዲሲፕሊን የሰሩት ስራ ነው፣ የራሳችን ስራ ነው ብለው እስከ መጨረሻው ደቂቃ ድረስ አንዳንዴ ሌሊት ጭምር 6 ሰዓት ኮመን ነው 8 ሰዓት የሚወጡበት ጊዜ ነበርና በዚህ ጊዜ ማን ነው ከስልኩ ሰዓታት የሚለየው ኢቨን ማለት ነው። ስለዚህ በዛ አንኮምፈርተብል በሆነ የስራ ኢንቫይሮንመንት ውስጥ ሰርተው ውጤት አምጥተዋልና በጣም ቅንጅት የነበረው ሃርመኒ የነበረው የእውቀት ሽግግር የነበረው ስራ ነው ብዬ ነው የምገልጸው። ይህን ሲስተም ስንፈትሽ የተሰጠን አደራ በተለይ ከከተማ አስተዳደር በኩል የተሰጠው አደራ በጣም ከፍተኛ ነበረ። እዚህ ኤሪያ ላይ ማለት በዚህ ፍተሻ ውስጥ የተሳተፉም ሰዎች በዚህ ኤሪያ ላይ ሶፍትዌርን በማልማት ሶፍትዌርን በመፈተሽም ቢሆን ልምድ ያላቸው ናቸው። በተለይ መረጃ ልውውጥ ላይ ከፍተኛ ትኩረት ተሰጥቷል። በኢትዮጵያ ንግድ ባንክ በኩል እንደተገለጸው ከዚህ ቀደም ከነበረው የተሻለና ደህንነቱ የተረጋገጠ የመረጃ ቅብብሎች መፍጠር እንደተቻለም ተነስቷል። መጀመሪያ ላይ የዳታ ማጥራትና ማዘጋጀት የሚባል ኮሚቴ ነበርና የዳታ ማጥራትና ማዘጋጀት ኮሚቴው የነበረው ኃላፊነት ቀደም ሲል ከተለያዩ ከኢትዮጵያ ንግድ ባንክና ከቤቶች ያሉትን ዳታዎች አጥርቶ ወይም አዘጋጅቶ ያንን ዳታ ወደ ሲስተም እንዲገባ ማድረግ ነው። ያንን ለማድረግ የሄድንበት ሂደት የመጀመሪያው ስቴፕ ምንድን ነው? የዳታ ቅብብሎሹን ሴኩርድ ማድረግ የነበረው ሂደት ማለት ነው። ቀደም ሲል ከነበረው የዳታ ቅብብሎሽ አሁን ያለውን የዳታ ቅብብሎሽ አንደኛ ቤቶች ወደ ባንክ ዳታ ሲጠይቅ በሶፍት ኮፒ እና በሃርድ ኮፒ መጠየቅ እንዳለበት የተደረገው ሂደት ነው። ምንም እንኳን የእጣ ማውጣት ሂደቱን ፍትሐዊ ነው ብለው የሚገልጹ በርካቶች ቢሆኑም ግን ደግሞ እጣ ያልወጣላቸው ቅሬታ የሚያቀርቡም አሉ። ጣቢያችንም የቤት ፍላጎቶችን በማስተናገድ ረገድ በቀጣይ ምን እድሎች አሉ ሲል ጠይቋል። ለዚህም መንግስት በዘርፉ ላይ አማራጮችን የማስፋት ስራ እየሰራ ነው ተብሏል። የ1997 ተመዝጋቢዎችን ነባር ተመዝጋቢዎችን በ28 ፕሮግራም ቅድሚያ እንሰጣለን ብለን ተነስተን ወደ 44 ሺህ
ገደማ ነበሩ ከዚህ ውስጥ ወደ 26 ሺህ ነው ንቁ ከዛው ጭ ያለው እንግዲህ እየተሳተፈ አይደለም እየቆጠበ አይደለም ማለት እንችላለን ከ26 ሺህ ውስጥ እንግዲህ 8 ሺህ ነው ይቀራል ማለት ነው እጣው ሳይደርሰው ስለዚህ ይሄን ህብረተሰብ ክፍል ደግሞ ያው በቀጣይ በተለያዩ ሁኔታዎች ግንባታዎችን እየጀመረንም የተጀመሩም አሉ ቀጣይ ደግሞ አስፍተን ስንሄድ በዛ ሞዳሊቲ እናስተናግዳቸው ነው የሚሆነው መንግስት የሚሰራው ይቀጥላል በውስን ሁኔታ ግን ደግሞ የገሉ ባለሀብት ፋይናንስንም ቴክኖሎጂንም የፕሮጀክቶች የመፈጸም አቅምንም ጨምሮ ይዞ መጥቶ በዚህ እንዲሳተፍ ይፈልጋል ማለት ነው ስለዚህ ያ ነው ሰፊውን ይሸፍናል ብለን እናስባለን